ሰላም እንዴት ናችሁ? ዛሬ የምናይ ስለ ፎርም ቫሊዴሽን ነው። ፎርም ቫሊዴሽን user input should be validated on the browser whenever possible by client scripts. Browser validation is faster and reduces the server load. You should consider server validation if the user input will be inserted into database. Database ውስጥ የምታስገቡት ሲሆን ማለት ነው አስፈላጊ ነው validation. Aggregate validate a form on the server is to post the form to itself instead of jumping to a different page. The user will then get the error message on the same page as the form. This makes it easier to discover the errors ማለት ነው። validation በሚሰራበት ጊዜ ፎርማችን ካለበት ፔጅ ላይ እዛ ላይ ነው ስህተት ነው ማለት ያለብን ማለት ነው። validation ማለት ትክክለኛው ዳታ ሰውየውን ያስገባ ማድረግ ነው። common validations we can categorize validation into the following groups ማለት ነው። 6 አይነት ቫሊዴሽኖች አሉ በPHP validation ከኤክሴፕሽን ሃንድሊንግ ጋር ጃቫ ላይ እንደምታውቁት ከዛ ጋር ተመሳሳይነት አለው ማለት ነው። ለምሳሌ አሁን የሚያገለግልን ቫሊዴሽን እንዳጠቃላይ ዝም ብለን ስናየው ሰውየው ስትሪንግ ማስገባት ሲኖርበት ለምሳሌ ቁጥር ቢያስገባ ቁጥር ማስገባት ሲኖርበት ስትሪንግ ቢያስገባ ስህተት ነው እንደገና አስገባ ብሎ እድል መስጠትን ማስቻል ማለት ነው። ፕሬዘንት ቫሊዴሽን ይባላል። ስትሪንግ ሌንግዝ ቫሊዴሽን፣ ታይፕ ቫሊዴሽን፣ ኢንክሉዥን ኢንሴት ቫሊዴሽን፣ ዩኒክነስ ቫሊዴሽን እና ፎርማት ቫሊዴሽን እያንዳንዱን እናያለን። ፕሬዘንት ቫሊዴሽን is used to check if there is something in a field or if a variable is not empty ማለት ነው። if a variable is not empty እሺ። ስለዚህ አሁን ኢምፒቲ መሆንና ለመሆን ቼክ ነው የሚያደርግ። ኢምፒቲ ካልሆነ ጥሩ ነው ዳታ አስገብቷል ሰውየው we are good to go። ነገር ግን ሰውየው ካላስገባ ዳታ ምንድነው ቫሊዴሽን ፌል ማለት አለበት ማለት ነው። ስለዚህ ይሄ ምን ተጠቀም ሁለት ሜቶዶችን ተጠቀም። የመጀመሪያው ምን የሚል ነው ኢሴት ተጠቀም፣ ሁለተኛው ደግሞ ኢምፒቲ ተጠቀም። ኢምፒቲ የሚለው ምንድነው የሚያደርግልን? ኢምፒቲ ከሆነ ምን ይመልስልናል? ትሩ ይመልስልናል። ኢሴት የሚለው ደግሞ ባዶ ከሆነ ምንድነው የሚያደርግልን? ሴት አልሆነም፣ ስለዚህ ፎልስን ይመልስልናል። ኔጌሽን ያደርጉና ትሩ። ስለዚህ ሁለቱም ትሩ ናቸው ማለት ነው። ከሁለት አንዱ ትሩ ከሆነ ምን ይላል ማለት ነው? ቫሊዴሽን ፌል የሚለው ሜሴጅ ፖፕ አፕ ያደርጋል ማለት ነው። ስለዚህ እኛ እዚህ ላይ መስራት እንችላለን። ትንሽ ሳይዙ ልቀንሰው። እሺ ስለዚህ እዚህ ጋር ቫልዩ የሚባል ቫሪያብል እንፈጥራለን ዶላር ቫልዩ። ከዛ በኋላ ስንት እንስጠው መሰላችሁ? ኢምፒቲ እንስጠው። ስትሪንጎች ኢምፒቲ አሳይናቸው ዜሮ ምንም አለ። ለምሳሌ ኢንቲጀር ሲሆን ዜሮ ተሰጥታላችሁ። ይሄ ደግሞ ኢምፒቲ ለማድረግ ከፈለጋችሁ እንደዚህ ነው የምታደርጉት። ምንም በመካከላቸው ስፔስ አታደርጉ፣ እንደዚህ ነው የምታደርጉት። ከዛ እዚህ ጋር ኢፍ ኮንዲሽን እንጠቀማለን። ስለ ኢፍ ኮንዲሽን አላየንም። ነገር ግን ኢፍ ኮንዲሽን ምንድነው የሚያገለግለን? ከዚህ ውስጥ እዚህ ውስጥ ይሄ ቦዲው ይባላል ሰማይ ያረኩት። እቺ ደግሞ ምንድናት? ኮንዲሽኑ ናት። ኮንዲሽኑ ትሩ ከሆነ ይሄ ቦዲው ኤክስኪዩት ያደርጋል ማለት ነው፣ ወይም ይወጣል ፖፕ አፕ ያደርጋል ማለት ነው፣ ወይም የሆነ ስራ ይሰራል ማለት ነው። ስለዚህ አሁን ለምሳሌ አሁን ምን እናደርጋለን? ኢሴት የሚለው ሜተድ እንጠቀማለን ማለት ነው። መጀመሪያ ኢሴት ብለን ይሄንን ብቻ መጠቀም ትችላላችሁ ከፈለጋችሁ። ዶላር ቫልዩ እንደዚህ ማድረግ ትችላላችሁ። ከፈለጋችሁ አንዱ ብቻ መጠቀም ትችላላችሁ እንደዚህ ማለት ነው። እና ደግሞ ሌላ ነገር የረሳሁት ነገር ቫሊዴሽን ማለት ነው። ፕሮጀክት ሰርታችሁ ሊሆን ይችላል ወይም ብቻ የሆነ ፕሮግራም ሰርታችሁ ቫሊዴት ካላደረጋችሁት ምንም እንደሰራችሁ አይቆጠርም። ምክንያቱም ለምታሳዩት መምህር ወይ ለአድቫይዘራችሁ ወይ ለኢንስትራክተራችሁ በምታሳዩበት ጊዜ ምኑ ነው ቼክ የሚያደርገው ማለት ነው? ቫሊዴሽን ነው ቼክ የሚያደርግላችሁ ማለት የሆነ ቁጥር እየተካ ምን እያለ አሳስቶ እያስገባ ምናምን እንዴት ሪያክት እንደሚያደርግ ፕሮግራማችሁ ያን እያየ ስለሆነ ቫሊዴሽን በጣም ወሳኝነት ነው አለው ማለት ነው መመሪያ እንዳለው። ስለዚህ አሁን ይሄን አየን። ስለዚህ ቫሊዴሽን ፌልድ እዚህ ጋር የሚል ሜሴጅ እንጻፍ። ስለዚህ ኢኳል ኩና እሺ ሲምኮለን እዚህ ጋር ቫሊዴሽን ፌልድ አልኩት ማለት ነው። ስለዚህ አሁን እስኪ እዚህ ጋር 30ኛውን ሪፍሬሽን ባለው እሺ ቫሊዴሽን ፌል የሚለው ሜሴጅ አልወጣም። ኢሴት እሺ ኢሴት ዶላር ቫልዩ እስኪ ካንተን ጀምር ከኢምፒቲ ጀምር መሰለኝ። ኢሴት እና ቆያት ዶላር ኢምፒቲ ማለት ኢምፒቲ ዶላር ቫልዩ እሺ ከታሪክ ያለው አስቀምጫለሁ። ያን እስካሁን ሪፍሬሽ እናድርገው ቫሊዴሽን ፌል ላይ ማለት ነው። እሺ ሌላ ምን ማድረግ እንችላለን? ሁለቱንም አንድ ላይ ማድረግ እንችላለን። ቆይ ይሄንም ወደ ነል እንቀይረው
ነል እንቀይረው። ይሄን ነል ብታረጉ ተመሳሳይ ነው። ነል እናርገው። እስኪ እቺ እስክደም ድረስ እንጠብቃት። ከዛ ሪፍሬሽ እንበለው። ተመሳሳይ ነው አሁንም። እሺ እዚህ ጋር ደግሞ ምን እናደርጋለን? ኮንትሮል ፕላስ ቪ ብለን እስኪ በኦርና እየይዘው ተመሳሳይ ነው። እሺ አሁን ደግሞ እቺ እናጥፋት በድጋሚ ኮንትሮል ፕላስ ኤክስ ሪፍሬሽ አሁንም ይሰራል። እሺ አሁን ይሄ ሴት የሚለው ለነል ብቻ ነው የሚሰራ ማለት ነው። እስኪ እንደገና እንደዚህ እናድርገው። አዎ ስለዚህ ለነል ብቻ ነው ሴት የሚሰራልን ማለት ነው። ኢምፒቲ የሚለው ግን ለነል የሚሰራል ለኢምፒቲ የሚሰራል ማለት ነው። እሺ ይሄን ካየን አሁን ደግሞ ወዴት እንሄዳለን ማለት ነው። ስለዚህ ሁለቱንም ነው ማድረግ ያለባችሁ። ሰውየው ነል ካስገባ ምን እና ደግሞ ኢምፒቲ ከሆነ ምንድነው ማለት ነው? ነል ከሆነ ቫልዩ አፕዴት ካልተደረገ ወይም ኢምፒቲ ከሆነ አፕዴት ካልተደረገ ሰውየው ዳታ ካላስገባበት ወይም አፕዴት ሳይደረግ ነል አይሆንም፣ ግን ኢምፒቲ ይሆናል። እንደዛ ከሆነ ቫሊዴሽን ፌል የሚል ያስጣል እዚህ ጋር። ነገር ግን በትክክለኛ ፕሮግራም ሲሰራ ግን እንደገና እድል መስጠት አለብን ማለት ነው። እሺ ስትሪንግ ሌንግዝ ቫሊዴሽን ኢዝ ቱ ቼክ ኢፍ ኤ ቫልዩ ኢዝ ዊዝን ኤ ሰርተን ሬንጅ ማለት ነው። አሁን እዚህ ጋር ፓስወርድ አሁን የፌስቡክን አይታችሁት እንደሆነ የግድ አትሊስት 8 ካራክተር መሆን አለበት እና ደግሞ ሁሉም ካፒታል ይሁን እና ስሞል አለው። ልክ እንደዛ አንዳንዶች ደግሞ ያውም ያበዙትና አንድ ስሞል ሌተር፣ አንድ ካፒታል ሌተር እና ደግሞ አንድ ካራክተር እንዲሁም ደግሞ ዲጂት መኖር አለበት ምናምን ይላቸዋል አይል። ይሄ ደግሞ የሚያደርግ ምንድነው ሌንግዙን ብቻ ነው የሚወስን እና ሁሉም ደግሞ አይታችሁት እንደሆነ ሁሉም ሳይን አፕ ስታደርጉ ሊሚት አላቸው። እንትን ከ8 ይላሉ፣ አንዳንዶች 6 ሚል አሁን ቀርቷል መሰለኝ 8 ይላሉ፣ 14 ሚል ያጋጠመኛል። ራሱም እንትን የሚሰጣቸው አለ፣ እድል የማይሰጣቸው ፓስወርዱን ራሱ የሚወስንባቸው አለ። እና አሁን ይሄ ምንድነው የሚያደርግ? እኛ ቀላል ነው የምንሰራ ምንድነው የሚያደርግ? ራሱ ጀነሬት አድርጎ ፓስወርድ የሚሰጣቸው ማለት ነው ብዙ ካራክተሮች። እና ይሄ ምን ያደርጋል መሰላችሁ? ITEC 1 2 3 4 ነው። ሌንግዙ ስንት ነው በአጠቃላይ ስትቆጥሩት? 1 2 3 4 5 6 7 8 ናቸው። ስለዚህ ሚን ሌንግዙ አለ 6 አደረገው፣ ማክስ ሌንግዙ 10 አደረገው። ሰውዬው አሁን እንዲያስገባ እድል አልሰጠነውም። እኛ እየገባ ዳታ አለን ብለን ማሰብ እንችላለን፣ ወይም ደግሞ ራሳችን ጻፍ ነው ለዲሞንስትሬሽን ለሙከራ ማለት ነው፣ ቴስት ለማድረግ። ስለዚህ ስትሪንግ ሌንግዝ ዶላር ፓስወርድ ሌዛን ሚን አለ። ስለዚህ አሁን ይሄን ከዛ ሚን ይበልጣል ማለት ነው። ሰውዬው ያስገባው ካነሰ ምን ይላል? ፓስወርድ ዳዝ ኖት ፉልፊል ዘ ሪኳየርመንት። ሰውዬው ያስገባው ፓስወርድ አናሳ ከሆነ ከሚኑ ምን የሚል ይወጣል? ፓስወርድ ዳዝ ኖት ፉልፊል ዘ ሪኳየርመንት ይላል። ይሄ በኦር ነው መያያዝ አለበት። እሺ እና ደግሞ ስትሪንግ ሌንግዙ ፓስወርዱ ደግሞ ፓስወርዱ ሰውዬው ያስገባው 8 ከማክሱ ከ10 ይበልጣል ወይ? እንደ ድንገት አይበልጥም። ስለዚህ ችግር የለውም አልፏል ማለት ነው። ነገር ግን ቢበልጥ ኑሮ ፓስወርድ ዳዝ ኖት ፉልፊል ዘ ሪኳየርመንት። ስለዚህ ከሁለት አንዱ ከሆነ ከ6 ካነሰ ወይም ከ10 ከበለጠ ምን የሚል ሜሴጅ መውጣት አለበት? ፓስወርድ ዳዝ ኖት ፉልፊል ዘ ሪኳየርመንት ትራይጌን ምናምን ብሎ የሚሰራም አለ። እሱን ግን አናይም አሁን ዝም ብለን ነው ለወደፊት ፕሮግራም ወይ ፕሮጀክት ስንሰራ እናያለን ማለት ነው። አሁን ይሄንን ብቻ ለመረዳት ሀሳቡን እንትን እንላለን ማለት ነው። ስለዚህ እዚህ ጋር እንግባና ምን እንላለን መሰላችሁ? ፓስወርድ የሚባል እንትን እንፍጠር። ፓስወርድ የሚል ቫሪያብል ፈጠርኩ። ከዛ ዳታ ምንድን ነበር የገባ? ITEC 1 2 3 4 መሰለኝ። ከዛ በኋላ ደግሞ ሚን ደግሞ ምን ይሆናል? 6 ነው። ይሄ ቀላል ነው። ሰዓታችን አለቀ እያለ ነው። እሺ ስለዚህ ሰዓታችንን ጨርሳትና ይበቃናል። ዶላር ማክስ እንበልና ደግሞ ስንት እናደርገዋለን ማለት ነው? 10 እናደርገዋለን። ከዛ በኋላ ኢፍ እንላለን። ያው ኢፍ ሁሌም ያስፈልጋል፣ ኮንዲሽን ያስፈልጋል። የሆነ ኮንዲሽን ከተሟላ እንደዚህ ስራ፣ የሆነ ኮንዲሽን ካልተሟላ ይሄን አሰራልኝ ምናምን ለማለት ያስፈልጋል። ስለዚህ ፓስወርድ ሌንግዙን ፓስወርዱ ሳይሆን ቼክ ምናደርግ የፓስወርዱ ሌንግዝ ስትሪንግ ሌንግዝ። አሁን እንግዲህ የተማርናቸውን ስራ ላይ እያዋርን ነው ማለት ነው ከላይ ያሉት። ስለዚህ እዚህ ጋር ፓስወርድ ሌንግዙ ከሚኑ ማነስ የለበትም። ስለዚህ ከሚኑ ካነሰ ኦር ዶላር ምን ማለት አለብኝ? ሚን ቢልቲን ነው መሰለኝ። እሺ ከዛ ደግሞ እዚህ ጋር እችን መድገም አለብኝ። ስለዚህ ኮፒ አድርጋት ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ
ከዛች ደግሞ ከማክሱ መብለጥ የለበትም። ከማክሱ ከበለጠ ከዶላር ማክሱ ከበለጠ ምን የሚል ሜሴጅ ይወጣል ማለት ነው። ሳይዙን ትንሽ ልቀንስላችሁ እንዲታያችሁ እና ወደዚህ ላስጠጋት። አሁንም ትንሽ መቀነስ ያለብኝ ይመስለኛል። ከዛ አሁን ትንሽ እሺ ምን የሚል ሜሴጅ እንዲወጣ እናርግ መስላችሁ? ኢኮ ሮንግ ኢንትሪ ነው በለው። it is not valid. It is not a valid password. አሁን ግን እኛ ምንም ስህተት ስለሌለን እንደዛ የሚል ያወጣም ማለት ነው። ስለዚህ ሪፍሬሽ አደርጋለሁ ምንም አይወጣም። ነገር ግን ሳይዙን በቀንሰው 4 አረኩት። 4 ሆነ ማለት ምን ማለት ነው? እዚህ ጋር በሚገባበት ጊዜ ፓስወርዱ 4 ከሚናነሰ ያንሳል። ጥሩ ነው። ስለዚህ 4 ከ5 ከ6 ስለሚያንስ ምን የሚል ይወጣል? it is not valid password የሚል ይወጣል ማለት በአንዱ ብቻ እንደዚህ ይወጣል ማለት valid password የሚል ይወጣል ማለት ነው። እሺ ስለዚህ ሰዓታችን አለቀ። በሚቀጥለው ስለ ቀሪዎቹ እናያለን ማለት ነው። ስላዳመጣችሁኝ ከልብ አመሰግናለሁ። ቪዲዮን ከወዳችሁት ላይክ እና ሼር አድርጉት። ሰብስክራይብ ማድረጉን አትርሱ። ሰብስክራይብ ካደረጋችሁ በኋላ የደወሏን ምልክት ተጫኑ። ዩቲዩብ አዳዲስ ቪዲዮ ስለቅ እንዲያሳውቃችሁ። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በተቻለኝ አቅም ለመመለስ እሞክራለሁ። ሰላሙን